ጤና ይስጥልን የኢትዮ ታይምስ ቤተሰቦች እንዴት አላችሁ? አሁን የደረሱን መረጃዎች አሉ። ከመረጃዎቻችን መካከል የተወሰኑትን አርዕስተ ዜናዎችን እናስቀድም። የቀድሞ ጠቅላይ ሚኒስትር አቶ ኃይለ ማርያም ደሳለኝ ታስረው ፍርድ ቤት እንዲቀርቡ ተዛዝ ተሰጠ። አቶ ኃይለ ማርያም ደሳለኝ ታስረው ፍርድ ቤት እንዲቀርቡ ተዛዝ የሰጠው የፌዴራል ከፍተኛ ፍርድ ቤት እንደሆነም ታውቋል። ለመሆኑ የቀድሞ ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ታስረው እንዲቀርቡ በፍርድ ቤት የታዘዘበት ምክንያት ምን ይሆን? ይጠብቁን። ሰሞኑን አንድ የሀገራችን መስሪያ ቤት የሲአይኤ ተልእኮ አስፈጻሚ ከሆነ ተቋም በደርዘኖች የሚቆጠሩ ታብሌት ኮምፒውተሮችን በእርዳታ መልክ ተቀብሏል ተብሏል። ይህም ተግባር ጥያቄ ያስነሳ ይገኛል። በተለይም እንደ ሀገር ከምንገኝበት የተጽዕኖ ተጋላጭነት አንጻር በርካታ ስጋቶች ተጠባቂ መሆናቸው እየታወቀና መሰል መሳሪያዎችን በመጠቀም የአሜሪካው ተቋም በተለያዩ ሀገራት ከፈጸማቸው የጣልቃ ገብነት ታሪኮች ጋር በተያያዘ የተሰሙ ጉዳዮችን እንቃኛለን። እንዲሁም በሌላ መረጃችን በቀጣይ ለአማራ ሕዝብና ለፋኖ የተሴሩ ሴራዎች ናቸው የተባሉ አደገኛ እቅዶች ይፋ ተደርገዋል። እነዚህን ሴራዎች ለማክሸፍም ሊደረጉ ይገባሉ የተባሉ የመፍትሄ ሀሳቦች ተሰንዝረዋል። በዝርዝር የምንመለከተው ጉዳይ ነው። እዛ ጋር ስራው በሚሰራበት ሰዓት በምሽት እየተሯሯጡ መጥተው ሲጎበኙ ሲሚንቶ እግራቸው የገባበትን አሻራ እዛ ቦታ ላይ ለማስታወሻነት አቆይተናል። ጠቅላይ ሚኒስትር አብይ አህመድ በምሽት እየተሯሯጡ ጉብኝት ሲያደርጉ እግራቸው የተቦካ ሲሚንቶ ውስጥ በገባበት ቦታ ለእግራቸው አሻራ ማስታወሻ መሰራቱ ተገልጿል። ጠቅላይ ሚኒስትሩ በጉብኝታቸው ወቅት እግራቸው የተቦካ ሲሚንቶ ውስጥ በመግባቱ ምክንያት የተሰራላቸውን ማስታወሻ በተመለከተ ወይዘሮ አዳነች አበቤ የሰጡትን ገለጻ በዜናችን ወደ እናንተ እናደርሳለን። ውድ የኢትዮ ታይምስ ቤተሰቦች እነዚህንና ሌሎችም በዝርዝር የምንመለከታቸውን ጉዳዮች አካተናል። አብራችሁን ስለምትሆኑ ከልብ እናመሰግናለን። ለቻናላችን አዲስ ከሆናችሁ ቻናላችን ሰብስክራይብ እንድታደርጉ የደውል ምልክቷንም እንድትጫኑ እንጋብዛለን። ወደ ዝርዝሮቹ እንለፍ። ይህ ኢትዮ ታይምስ ነው። ጠቅላይ ሚኒስትር አብይ አህመድ እግራቸው ሲሚንቶ ውስጥ የገባበት ቦታ ማስታወሻ እንደተሰራለት ተነገረ። ጠቅላይ ሚኒስትሩ እግራቸው የተቦካ ሲሚንቶ ውስጥ የገባው በምሽት እንደሆነም ተገልጿል። የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አበቤ 2.2 ቢሊዮን ብር ለእድሳቱ ወጪ ተደርጎለታል የተባለለትን የከተማዋን ማዘጋጃ ቤትን ህንፃ ሲያስመርቁ ይህንን ጉዳይ ተናግረዋል። ከንቲባዋ በዚህ ወቅት ሲገልጹ ጠቅላይ ሚኒስትር አብይ አህመድ የከተማዋን ማዘጋጃ ቤት ህንፃ እድሳትን ከዲዛይኑ ጀምሮ በመሳተፍና በምሽት ብቅ እያሉ በመጎብኘት አስተያየት ሲሰጡ ነበር ብለዋል። ታዲያ ጠቅላይ ሚኒስትሩ በምሽት ብቅ እያሉ እየተሯሯጡ ከጎበኙባቸው ቀናት በአንዱ እግራቸው የተቦካ ሲሚንቶ ውስጥ መግባቱን ወይዘሮ አዳነች ገልጸዋል። ስለሆነም የጠቅላይ ሚኒስትር አብይ እግራቸው ሲሚንቶ ውስጥ የገባበትን አሻራ በከተማ አስተዳደሩ ዋና መውጫ በር በኩል እንዲጎበኝ ማስታወሻ ተሰርቶላቸዋል ሲሉ ነው ከንቲባዋ የገለጹት። ወይዘሮ አዳነች አክለውም የጠቅላይ ሚኒስትሩ ተግባር ለሌሎችም አርአያ መሆኑንና ስራዎችም በታቀደላቸው ጊዜያት እንዲከናወኑ ትልቅ ጉልበት ሆኗል ብለዋል። ከጠቅላይ ሚኒስትሩ ጋር በተያያዘ ሌላ ዜና ደግሞ ዶክተር አብይ አህመድ ለቻይና ህዝብና መንግስት የመልካም አዲስ ዓመት መልእክት አስተላልፈዋል። ጠቅላይ ሚኒስትር አብይ አህመድ ለቻይና ህዝብና መንግስት የመልካም አዲስ ዓመት መልእክት አስተላልፈዋል። ጠቅላይ ሚኒስትሩ የቻይናን አዲስ ዓመት ምክንያት በማድረግ ባስተላለፉት መልእክት በአስቸጋሪው ወቅት ቻይና ለኢትዮጵያ ለሰጠችው ድጋፍ መንግስትና ህዝብ ላቅ ያለ ምስጋና ያቀርባል ብለዋል። የአዲስ አበባ ከተማ አስተዳደር የስድስት ወር የሥራ አፈጻጸም ግምገማ አካሄደ። የከተማ አስተዳደሩ ባለፉት ስድስት ወራት የተከናወኑ የማዕከል የአስፈጻሚ አካላት የእቅድ አፈጻጸም ያለበትን ደረጃ በዛሬው ዕለት በዝርዝር ገምግሟል። የአዲስ አበባ ፕላን ኮሚሽን ባቀረበው የተቋማት ሪፖርት አፈጻጸምና ምዘና ሪፖርት ላይ ተመስርቶ የተወያየው የከተማ አስተዳደሩ በዋነኛነት አጠቃላይ የእቅዱ ስኬት መለኪያ ከተማዋ ትደርስበታለች ተብሎ ከተቀመጠው የአስርና አምስት ዓመት ትልምና ከዚያ ተወስዶ በተዘጋጀው የዓመት እቅድ መነሻ ነው። በግምገማው ማጠቃለያ የተለያየ የስራ አቅጣጫዎችን ያስቀመጡት ከንቲባ ወይዘሮ አዳነች አበቤ ሲናገሩ ከተማው ባለፉት ወራት አንድም ጦርነቱን በተጋፈጠችበት ሁኔታ የሰላምና የጸጥታ ስራዎችን የሚያስተባብር ኃይል እንዳለ ሁሉ የመንግስት ስራዎችን ልክ እንደ ጦርነት ግንባር በልዩ ትኩረትና ክትትል እንዲመራ ተደርጓል ብለዋል። በዚህም የተሻለ አፈጻጸም ያላቸውና በህዝብም ጭምር የተመሰከረላቸው ተቋማት አሉ የሚሉት ከንቲባ ለአብነትም እንደ ምገባ ስራ፣ የህብረተሰብ ተሳትፎ ስራዎች፣ በጽዳትና ውበት፣ በሰላምና ጸጥታ፣ በትምህርት ዘርፍ፣ በጤና ዘርፍ፣ በገቢ ዘርፍ ያሉትን እንደ ምሳሌ አንስተዋል።
የአዲስ አበባ ከተማ ምክትል ከንቲባ አቶ ጃንጥራር አባይ በበኩላቸው በማጠቃለያው ባደረጉት ንግግር በከተማዋ ተቋማት ላይ የተጀመሩት የተቋማዊ ለውጥ ወይንም ሪፎርም ስራዎች በከፍተኛ ክትትል ተጠናክሮ ሊቀጥል ይገባል ብለዋል። በጥቅሉ ከነበረው አስቸጋሪ ሀገራዊ ሁኔታ አንጻር አበረታች አፈጻጸሞች አሉን የተባለው፣ ሆኖም ግን የህዝቡን ጥያቄዎች በብቃት ለመመለስ በቀጣይ የክፍለ ከተሞችና ልማት ድርጅቶችንም አካቶ በዝርዝር ተገምግሞ ለቀጣይ አፈጻጸም ጠንካራ ርብርብ ይደረጋል መባሉንም የአዲስ አበባ ኮሚኒኬሽን ቢሮ አስታውቋል። ሰሞነኛ የአፍሪካ ቀንድ ቀጠናን በተመለከተ ለፖሊሲ አውጪዎች የማንቂያ ደውል የሆኑ ክስተቶች ተፈጽመዋል ተባለ። በምስራቅ አፍሪካ ጉዳዮች ላይ የተለያዩ ተንታኞችን የሚያስነብበው ስሌማን አባይ ያሳለፍነው ሳምንት ውስጥ በርካታ ተለዋዋጮችን ያስተናገደው የአፍሪካ ቀንድ ለፖሊሲ አውጪዎች የማንቂያ ደውል መሆኑን ልብ ማለት ያሻል ብሏል። ለአብነትም አሜሪካ ከሶማሊላንድ ጋር ወታደራዊ ትብብር ለማድረግ ረቂቅ ማዘጋጀቷ ባሳለፍነው ከነበሩ ሁነቶች መካከል እንደነበር ተክሷል። የአሜሪካ እርምጃ ሶማሊያን ያገለለ መሆኑ በቀጠናው የሚፈጥረው አሉታዊ ተጽዕኖ የተለያዩ መልከታዎች የተንጸባረቁበት ሆኗል ብሏል ስሌማን። በሌላ በኩል የአሜሪካው ዩኤስኤድ ከሰሞኑ ባቀረበው ፈንድ ዙሪያ ጥያቄው ምን ላይ ቢሆን ይበጀናል የሚል ጥያቄን ያነሳ ሲሆን፣ ድርጅቱ ልማትና ስራ ፈጠራን ለመደገፍ ያቀረበው ፈንድ እንደ ሀገር የጣልቃ ገብነት አሉታዊ ተጽዕኖ እንዳይፈጥር ታሳቢ መሆን ያሉባቸው ጉዳዮች ይኖራሉ ብሏል። ስሌማን አባይ ሌላኛው ያነሳው ነጥብ ሰሞኑን አንድ የሀገራችን መስሪያ ቤት የሲአይኤ ተልእኮ አስፈጻሚ ከሆነ ተቋም በደርዘኖች የሚቆጠሩ ታብሌት ኮምፒውተሮችን በእርዳታ መልክ ተበርክቶለታል የሚል ነው። በተለይም እንደ ሀገር ከምንገኝበት የተጽዕኖ ተጋላጭነት አንጻር በርካታ ስጋቶች ተጠባቂ መሆናቸውን ያነሳው ስሌማን መሰል መሳሪያዎችን በመጠቀም የአሜሪካው ተቋም በተለያዩ ሀገራት የፈጸማቸው ጣልቃ ገብነት ታሪኮች ምን ይመስላሉ ሲልም ይጠይቃል። የግብጽ ስትራቴጂክ ተቋማት በኢትዮጵያ ሃይማኖቶች ላይ ብሶትና ግጭት የሚፈጥሩ ጥናት ወለድ ቤንዚልና ክብሪት ማምረታቸውን አጠናክረው እንደቀጠሉበትም ገልጾ፣ በያዝነው ሳምንት በዚሁ አጀንዳ ላይ ያተኮሩ ይዘቶችን ይፋ ሲያደርጉ በዚሁ በያዝነው ዓመት የመጀመሪያቸው አይደለም ብሏል። በሌላ በኩል የሱዳን ጦር አመራሮችና የሽግግሩ ዕጣ ፈንታ ላይ ተጽዕኖ ያሳረፉት ሀገራት ወደ ኤምሬትስ እያቀኑ እንደሆነ አንስቷል። በተለይም ደግሞ እስራኤል ወደ ኤምሬትስ ጉብኝት እያደረገች እንደሆነ ገልጾ፣ እስራኤል ከኤምሬትስ ያላት አሁናዊ ግንኙነት ምን ይመስላል፣ ከኢትዮ ሱዳን ጉዳይ ዙሪያ እንደምታው እንዴት ሊታይ ይችላል የሚል ነው የሚል ጥያቄን አጭሯል። ኤምሬትስ በአሜሪካና በቻይና ትንቅንቅ መሀል ያሰመረችው ስትራቴጂክ አቅጣጫ ለተቀረው ዓለም እንደ ሞዴል ሊታይ የሚችል ነው እየተባለ እንደሚገኝ የሚያስነበበ ሲሆን፣ የዚህም ስትራቴጂ ምንነትና ለምንገኝበት ቀጠና ምን ይዞ ይመጣ ይሆን በማለት ይጠይቃል። ኢትዮ ቴሌኮም ካሉት 8000 ሞባይል ጣቢያዎች ከ3000 በላይ የሚሆኑት በጦርነቱ ምክንያት አገልግሎት አለመስጠታቸውን ገለጸ። ይህንኑ የኢትዮ ቴሌኮም ዋና ስራ አስፈጻሚ የሆኑት ፍሬህይወት ታምሩ ዛሬ ጥር 23 ለጋዜጠኞች በሰጡት መግለጫ ተናግረዋል። መንግስታዊው የቴሌኮም አገልግሎት ሰጪ ኢትዮ ቴሌኮም በአጠቃላይ ካሉት 8000 የሞባይል ጣቢያዎች መካከል 3473 የሚሆኑት በጦርነቱ ምክንያት አገልግሎት አለመስጠታቸውን ገልጸዋል። ዋና ስራ አስፈጻሚዋ በመግለጫቸው ኢትዮ ቴሌኮም በ2014 በጀት የመጀመሪያ ግማሽ ዓመት 28 ቢሊዮን ብር ገቢ ማግኘቱን አስታውቀዋል። ሆኖም ተቋሙ ያገኘው ገቢ በእቅድ ከያዘው 86.4 በመቶውን ያሳካ መሆኑን የገለጹት ኢትዮ ቴሌኮም በእቅድ ያስቀመጠውን ያህል ገቢ ለማግኘት ያልቻለው በሰሜን ኢትዮጵያ በነበረው ጦርነት ምክንያት እንደሆነ ዋና ስራ አስፈጻሚው አመልክተዋል። ለዚህ በማሳያነት በሚል ተቋሙ ካሉት 8000 የሞባይል ጣቢያዎች ውስጥ 3473 ያህሉ በጦርነት ምክንያት አገልግሎት አለመስጠታቸውን ያነሱት። ቀጣይ እቅዳቸው አደገኛ በመሆኑ ለመፍትሄው መረባረብ ያስፈልጋል ሲል የአማራ አክቲቪስቱ ማስጠንቀቂያውንና መፍትሄ ያላቸውን ሀሳቦች አጋርቷል። የማህበረሰብ አንቂውና ጸሐፊው አሳየ ደርቤ ሰሞነኛ ጉዳዩን አስመልክቶ ባስተላለፈው መልእክት የአማራ ህዝብንና ፋኖን በተመለከተ ቀጣይ እቅዳቸው ይህንን ይመስላል ሲል ተከታዮቹን ሀሳብ አንስቷል። ነገር ግን አክቲቪስቱ ይህ እቅድ የነማን እንደሆነ በግልጽ አልጠቀሰም። በአብዛኛው የአማራ ምድር ላይ የተፈጸመውን ውድመት ከጥቃቱ ለተረፉ አካባቢዎች ማጋራት የሚለው የመጀመሪያ እቅድ ነው ተብሎ የተገለጸ ሲሆን፣ ልክ እንደ ሰኔ 15ቱ ጥቃት አጥቂና ተጠቂን በዞን ሸንሽኖ መላው ህዝባችንን ከጫማው ስር መሸርኮት የሚለው ደግሞ አክቲቪስቱ የጠቀሰው ሌላኛው ነጥብ ነው።
አማራን ውጥረት ውስጥ ከከተቱ በኋላ መሃል መንገድ ላይ የተቋጠረውን ዘመቻ ግልጽ በሆነ መልኩ ወደ ጠረጴዛ አምጥቶ ወራሪው በሰራው ወንጀል አማራው ካሳ ይክፈል የሚል ውሳኔ ማስተላለፍ፣ እንዲሁም ህዝብን ከወራሪ ጠላት ሊታደግ የመጣውን ፋኖ አክስሞ ለካድሬ ወንበር የሚያደገድገውን ማደራጀት የሚሉት በቀጣይ የታሰቡ እቅዶች ናቸው በሚል የተዘረዘሩ ጉዳዮች ናቸው። አሳየ ደርቤ ያክሉም ይህ የጥፋት ድግስ ኢላማውንም ሆነ አላማውን እንዳያሳካ ልናደርግ ይገባናል ያላቸውን ነጥቦች ዘርዝሯል። እርስ በርስ ሲጠፋፉበት ተብሎ የተሰጠን ሴራ ወደ ውይይት አምጥተን ችግሩን በንግግር መፍታት፣ ለዞን ክፍፍል የሚዳርገውንና የተበጣጠሰውን የፋኖ አደረጃጀት በአማራዊ ማዕቀፍ ውስጥ የሚያስተሳስር መዋቅር መዘርጋት የሚሉት በአሳየ በኩል እንደ መፍትሄ ከተጠቀሱት ነጥቦች መካከል ናቸው። ጸረ አማራዎች በየትኛውም ስፍራ በሚኖሩ አማራ ላይ ለሚፈጽሙት ጥቃት ዞናዊ እውቅና ሰጥተን ራሳችንን ለጥቃት በመዳረግ ፋንታ በአንድነት ቆመን ያነጣጠረብንን አፈሙዝ መመከት የሚለውም ይገኝበታል። የአማራን አንድነትና ሰላም ከማስከበር ይልቅ ህዝብን በዞን በመለያየት አማራን ማስበላት የሚሹ ኃይሎችን ከጉያችን ነጥለን ማውጣት፣ ህዝባችንን ለመጉዳት 24 ሰዓት እንቅልፍ አጥተው በሚራወጡ ውጫዊ ኃይሎች ፋንታ 24 ሰዓት እንቅልፋቸውን የሚለጥጡና ህዝባቸውን አሳልፈው የሚሰጡ አመራሮችንና ፖለቲከኞችን ለሚደርሰው ነገር ሁሉ ተጠያቂው እናንተ ናቸው የሚል ኃላፊነት መስጠት፣ እንዲሁም በእኛ ድክመት የተሰዉ ጀግኖችን ፎቶ ለጥፈን ከመነፋረቅ ይልቅ በህይወት ያሉ ጀግኖችን መጠበቅ እንደሚጠቅም መረዳት መፍትሄዎቹ ናቸው ሲል ነው የማህበረሰብ አንቂው አሳየ ደርቤ በማህበራዊ ትስስር ገጹ ላይ ያስነበበው። በኢፌዴሪ ህዝብ ተወካዮች ምክር ቤት የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ አባላት የባህር ዳር አባይ ወንዝ ድልድይ የፕሮጀክት ግንባታ አፈጻጸምን በተመለከተ የመስክ ምልከታ አድርገዋል። በምልከታው ወቅት የአባይ ዳር ወንዝ ፕሮጀክት ድልድይ ግንባታ ሬሲደንት ኢንጂነርና አማካሪ ሚኒስትር ሰርዳር መህመት በ1 ቢሊዮን 437 ሚሊዮን ብር ወጪ በመገንባት ላይ የሚገኘው ድልድይ በጣም ውስብስብ ባለ ገመድ መወጠሪያ ያለውና የግንባታ እቃዎቹም ከውጭ የሚመጡ እንዲሁም ዓለም አቀፍ ደረጃዎችን የጠበቁ ናቸው ብለዋል። የግንባታ ፕሮጀክቱ ሎት 1 እና ሎት 2 ተብሎ እንደሚከፈል የተናገሩት አማካሪው ሎት 1 የዋና ድልድይ ግንባታ ሲሆን ግንባታውም በአውሮፓውያን አቆጣጠር በ2023 ይጠናቀቃል ብለዋል። ሎት 2 ደግሞ ድልድዩን ጨምሮ 3 አደባባዮችን የሚያገናኝ ከ4.7 ኪሎ ሜትር በላይ ርዝመት ያለው አስፋልት ግንባታና ወጪውም ከ825 ሚሊዮን ብር በላይ መሆኑን አብራርተዋል። ግንባታው እንደ አውሮፓውያን አቆጣጠር በ2024 ይጠናቀቃል ምን የተባለው። የኢትዮጵያ የጀግንነት ምንጭ ለሆኑ የሰራዊት አባላት እውቅና መስጠት የሀገር ኩራት ነው ብለዋል ፊልድ ማርሻል ብርሃኑ ጁላ። አሸባሪው የህወሓት ቡድንን በመደምሰስ ጀብዱ የፈጸመው የኢትዮጵያ የጀግንነት ምንጭ ለሆኑ የሰራዊት አባላት የሜዳሊያ ሽልማት መስጠት የሀገር ኩራት ነው ሲሉ የኢፌዴሪ ጦር ኃይሎች ጠቅላይ አዛዥ ታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ተናግረዋል። የማዕከላዊ እዝ በተሰለፈባቸው አውደ ውጊያዎች የላቀ ድል አስመዘገቡና ጀብዱ ለፈጸሙ የሰራዊት አባላትና አመራሮች የማዕረግ እድገት ሽልማትና እውቅና ተሰጥቷል። በዚሁ ስነ ስርዓት ወቅት የፌዴሪ ጦር ኃይሎች ጠቅላይ ታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ሲናገሩ የሀገር መከላከያ ሰራዊት በህግ ማስከበርና በህብረ ብሔራዊ ዘመቻዎች የተሰጠውን ተልዕኮ በድል ተወጥቷል ብለዋል። የአሸባሪው ህወሓት ሀገር የማፍረስ ሴራን ለማክሸፍ የመከላከያ ሰራዊት አስቸጋሪ መልክዓ ምድርና የአየር ጸባይ ሳይበግረው ትልቅ ተጋድሎ ፈጽሟልም ሲሉ አክለዋል። ከሰሜን ሸዋ ዞን ጀምሮ በተካሄዱ ተከታታይ ውጊያዎች የአሸባሪ ቡድኑን ሽንፈት ያከናነቡና ጀብድ የፈጸሙ የሰራዊት አባላትን ሜዳሊያ መሸለም የኢትዮጵያ ኩራት ነው ሲሉም አክለዋል። ፊልድ ማርሻል ብርሃኑ እንዳሉት ይህም ካለፉት ዘመቻዎች ያገኙትን ልምድ በመጠቀም የአሸባሪ ቡድኑ እስኪደመሰስ ድረስ በሚካሄዱ ውጊያዎች በጠላት ላይ የተለመደውን ድል እንዲያስመዘግቡ መነሳሳትን ይፈጥራል። የዛሬ የሜዳሊያ ተሸላሚ ጓዶች ያገኛችሁትን ሜዳሊያ የቤተሰብ የጎረቤትና የሀገር ክብር በመሆኑ ወደ ቤተሰቦቻችሁ ላኩትና በክብር ያስቀምጡላችሁ ሲሉ መልእክት አስተላልፈዋል። ይህ የሽልማት ስነ ስርዓት ከሰራዊት ግንባታ ሂደት ጋር ተጠናክሮ እንደሚቀጥልም ፊልድ ማርሻል ብርሃኑ አረጋግጠዋል የተባሉም ኢትዮጵያን ከጦርነት አዙሪት ለማውጣት ለቀጣዩ ግዳጅ በየደረጃው ያሉ የሰራዊቱ አባላትና አመራሮች በቂ ዝግጅት ማድረግ እንዳለባቸውም አስገንዝበዋል። የሽብር ቡድኑ በግንባር የደረሰበትን ሽንፈት በቅጥረኞቹ የሐሰት ፕሮፓጋንዳ በሰራዊቱ ላይ የሚያካሄደውን ዘመቻ ከጦር ግንባር ድል ባልተናነሰ መልኩ ለመመከት ይሰራል ብለዋል።
የማዕከላዊ እዝ ዋና አዛዥ ሌፍትናንት ጄኔራል ዘውዱ በላይ በበኩላቸው የእዛቸው ሰራዊት በተሳተፈባቸው ግንባሮች አኩሪ ድል በማስመዝገብ ለኢትዮጵያ ኩራት መሆኑን ገልጸዋል። በዚህም በአውደ ውጊያ ጀብዱ ለፈጸሙ ምርጥ ተዋጊ፣ አዋጊና የውጊያ አገልግሎት ሰጪ የሰራዊት አባላት ሜዳሊያና እውቅና መሰጠት መቻሉ ለላቀ ግዳጅ የሚያነሳሳ ነው ማለታቸውን የተዘገበው። በመርሃ ግብሩ ላይም በአውደ ውጊያ ጀብዱ የፈጸሙ ከአንደኛ እስከ ሶስተኛ ደረጃ የሜዳሊያ ሽልማትና የማዕረግ እድገት ማልበስ ስነስርዓት መካሄዱን ኢዜአ ዘግቧል። አቶ ሙስጠፊ በተመድ የምስራቅ አፍሪካ የሰብአዊ እርዳታ አስተባባሪ ልዑካን ጋር ተወያዩ። የሶማሌ ክልል ርዕሰ መስተዳደር ሙስጠፊ መሐመድ በተባበሩት መንግስታት ድርጅት በምስራቅ አፍሪካ የሰብአዊ እርዳታ አስተባባሪ ዳንኤል እንድሪስ ከተመራ ልዑክ ጋር ተወያይተዋል። በውይይቱም በክልሉ አሁን ላይ በተከሰተው ድርቅ ዙሪያ አቶ ሙስጠፊ ለልዑካን ቡድኑ ገለጻ አድርገዋል። በዚህም በድርቅ ለተጎዱ ዜጎች አፋጣኝ እርዳታ እንደሚያስፈልግና በቀጣይ የሚደረገው ድጋፍ ተጠናክሮ እንዲቀጥል ስምምነት ላይ መደረሱን ርዕሰ መስተዳድሩ በማህበራዊ ትስስር ገጻቸው ላይ አስፍረዋል። በኬንያ በማታቱ የህዝብ ማመላለሻ መኪና ላይ በቦምብ በተፈጸመ ጥቃት በትንሹ የ10 ሰዎች ህይወት አለፈ። ከጥቃቱ በፊት ፈረንሳይ፣ አሜሪካ፣ ሆላንድና የተለያዩ የምዕራባውያን መንግስታት ማስጠንቀቂያ ሲሰጡ ነበር። በኬንያ አረብ ማንዴራ አውራ ጎዳና ማታቱ የሚል መጠሪያ ባለው የህዝብ ማመላለሻ ላይ በቦምብ በተፈጸመ ጥቃት በትንሹ የ10 ሰዎች ህይወት ማለፉ ተገልጿል። ማታቱ በተሰኘ መካከለኛ የህዝብ ማመላለሻ ላይ ባጋጠመው ፍንዳታ ምክንያት በርካታ ተሳፋሪዎች ክፉኛ መጎዳታቸውንና መቁሰላቸውንም ሲጂቴን አፍሪካ የአይን እማኞች ነግረውኛል ሲል ዘግቧል። የኬንያ ፖሊስ በበኩሉ ቢያንስ 8 ተሳፋሪዎች ላይ ከባድ ጉዳት መድረሱን ተናግሯል። ፍንዳታውን በኬንያ ሶማሊያ ድንበር ዘልቆ በገቡና በድንበሩ አካባቢ በሚንቀሳቀሱት የአልሻባብ ታጣቂዎች የተቀነባበረ እንደሆነም ነው ፖሊስ የገለጸው። የሰሜን ምስራቅ ግዛት አዛዥ ጆርጅ ሴዳ ከቦምብ ፍንዳታው ጀርባ ያሉትን ለማሳደድና በቁጥጥር ስር ለመዋል ጥረት እየተደረገ ነው ብለዋል። ጥቃቱ የተፈጸመው ፈረንሳይ፣ አሜሪካ፣ ሆላንድን ጨምሮ የተለያዩ የምዕራባውያን መንግስታት የሽብር ጥቃት ሊፈጸም ይችላል የሚሉ ማስጠንቀቂያቸውን ከሰጡ በኋላ ነው። የውጭ መንግስታት ማስጠንቀቂያ ቢሰጡም በኬንያ በኩል መሰል ጥቃቶችን ለመከላከል ሲደረግ የነበረው ዝግጅት እምብዛም አልነበረም ተብሏል። የአልሻባብ አሸባሪዎች በግዛቱ በሚገኙ ቦታዎች በተለይም በማንዴራና ጋሪሳ አውራጃዎች የጸጥታ ቀጠናዎችን ጥሰው በመግባት ጥቃት ሲሰነዝሩ ቆይተዋል። በዚህም በደርዘን የሚቆጠሩ ንጹሐን ዜጎችና የጸጥታ ባለስልጣናት ሞተዋል እንዲሁም ቆስለዋል። አሸባሪዎች በአካባቢው የሚሰነዝሩ ጥቃት አሁንም ድረስ አስጊ በመሆኑ በአካባቢው የነበረው የትራንስፖርት አገልግሎት ተቋርጧል። የቀድሞው ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ታስረው ፍርድ ቤት እንዲቀርቡ ትዕዛዝ ተሰጠ። የቀድሞው የኢፌዴሪ ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ታስረው ፍርድ ቤት እንዲቀርቡ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 5ኛ የሙስና ጉዳዮች ወንጀል ችሎት ትዕዛዝ ሰጥቷል። ከህዳር 4 ቀን 2011 ዓ.ም ጀምሮ በእስር ላይ የሚገኙት የቀድሞ የሜቴክ ዳይሬክተር ሜጀር ጄኔራል ክንፈ ዳኘውን ጨምሮ 4 ተከሳሾች ከእርሻ መሳሪያ ግዢ ጋር ተያይዞ በተመሰረተባቸው የሙስና ክስ የመከላከያ ማስረጃ ማሰማት መጀመራቸው ይታወሳል። በዚህም መሰረት በሐምሌ 11 ቀን 2013 ዓ.ም የገንዘብ ሚኒስትሩ አቶ አህመድ ሺዴ ፍርድ ቤት ቀርበው እንደ አውሮፓውያን አቆጣጠር በ2014 በተደረገ በዝቅተኛ ወለድ ስምምነት ኢትዮጵያ ከፖላንድ መንግስት ባገኘችው 50 ሚሊዮን ዶላር እዚያው ፖላንድ አገር ለሚገኙ የእርሻ መሳሪያ መለዋወጫ ኩባንያዎች መከፈሉንና ገንዘቡ ወደ ሀገር ውስጥ አለመምጣቱን በማብራራት የመከላከያ የምስክርነት ቃላቸው ተሰምቶ ነበር። ሌላው በዚሁ የክስ መዝገብ በመከላከያ ምስክርነት እንዲቀርቡ በተደጋጋሚ መጥሪያ እንዲደርሳቸው ትዕዛዝ ተሰጥቷቸው የነበሩት አቶ ኃይለማርያም ደሳለኝ ናቸው። ለአቶ ኃይለማርያም ደሳለኝ መጥሪያ እንዲያደርስ የታዘዘው የፌዴራል ፖሊስ በቀድሞው ጠቅላይ ሚኒስትር ጽህፈት ቤት በኩል አፈላልጌ ላገኛቸው አልቻልኩም ሲል መልስ ሰጥቶ ነበር። የተከሳሽ ጠበቆች በበኩላቸው አቶ ኃይለማርያም ደሳለኝ በግላቸው የሮማን ፋውንዴሽን እንደሚሰሩና በመንግስት ፖሊስ እጀባ እየተደረገላቸው እንደሚንቀሳቀሱ ጠቅሰው ይህ በሆነበት ሁኔታ ፖሊስ ላገኛቸው አልቻልኩም በማለት የሰጠው ምላሽ አግባብነት የሌለው ነው ሲሉ በድጋሚ ትዕዛዝ እንዲሰጥላቸው ፍርድ ቤቱን ጠይቀዋል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 5ኛ የሙስና ጉዳዮች ወንጀል ችሎት ፖሊስ አቶ ኃይለማርያም ደሳለኝን ካሉበት አፈላልጎ አስሮ እንዲያቀርባቸው ትዕዛዝ ሰጥቷል። በዚሁ መዝገብ የተከሳሾችን የመከላከያ ማስረጃ ለመስማት ለመጋቢት 8፣ 9ና 12 ተለዋጭ ቀጠሮ ተሰጥቷል። በሌላ በኩል በመዝገብ ቁጥር 229443 ከመርከብ ግዢ የሙስና ክስ ጋር ተያይዞ በዛሬው ቀጠሮ ችሎቱ በጽህፈት ቤቱ በኩል የእነ ሜጀር ጄኔራል ክንፈ ዳኘውን ጉዳይ ተመልክቷል።
ተከሳሾቹ ከዚሁ ከመርከብ ግዢ ጋር ተያይዞ ስለ ጉዳዩ ያውቃሉ ያሏቸውን የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየው፣ በውጭ ጉዳይ በኩል የቀድሞ ኢታማዦር ሹም ጀነራል ሳሙራይኑስ እንዲሁም ዶክተር መኩሪያ ኃይሌን፣ ሜጀር ጀነራል አብዱል ሰላም፣ ሻለቃ ሰመረ ኃይሌንና ባህር ዳር ይገኛሉ ያሏቸውን ኮሎኔል ሸጋውን ጨምሮ ለሌሎችም መጥሪያ እንዲደርሳቸው ፍርድ ቤት ትእዛዝ እንዲሰጥላቸው መጠየቁን ጋዜጠኛ ታሪክ አዱኛ ዘግባለች። ፍርድ ቤቱም ማግኘት የምትችሏቸው የመከላከያ ምስክሮቻችሁን ለማግኘት ራሳችሁም ጥረት አድርጉ ያለ ሲሆን፣ ነገር ግን ጠበቆቻቸው በተገኙበት በጉዳዩ ላይ ማብራሪያ ካለ ለመጠባበቅ ለፊታችን ረቡዕ ጥር 25 ቀጠሮ መያዙ ነው የችሎት ጉዳዮች ዘጋቢዋ ታሪክ አዱኛ የዘገበችው።